ሰው በልጅነቱ በሆነ ጊዜ ንፍጣ ማመዳም ሆነ ሊሆን ይችላል። ሆን ሰው ምን አይበት መንገድ እንዴት ነው? እኔ የተሻለ ሌላ ማስረጃ ማቅረብ መቻላቸውን አላቀ። ትንሽ እድሜ ነው ምን ኖሮ ቆንጆ አርገን ኖረን እንድናልፍ እፈልጋለሁ። ሰላም የአንደርቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያው ዛሬ ደግሞ ስለ ሌላ ጉዳይ ሌላ ርዕስ ልናወራ ተገናኝተናል። ሀገራችን ኢትዮጵያ እንደምታውቁት ዓለም ላይ ካሉ በእድገት ጭራቆ ነው መጨረሻ ላይ ካሉ ሀገራት መካከል የምትመደብናት። እንዲህ ያለ ቆንጆ መሬት ይዘን በአመት 2-3 ጊዜ እየዘነበ በጣም ብዙ አመቱን ሙሉ ቢፈሱ ወንዞች ሃይቆች ይዘን እምንራብ ሰዎች ነን እና ለዚህ ካበቁን በጣም ብዙ ምክንያቶች መካከል ሌላ ሌላውን ትተን በሰው ደረጃ ወርደን ዝም ብለን ብንተያይ በያሰብኩኝ ነኝ። እያንዳንዱ ሰው ምንድነው የሚሰራው? ምን ያደረገ ነው? ምን ያህል ይጥራል? በቀን ካለን 24 ሰዓት ውስጥ ምን ያህል ይሰራል? ራሳችሁን ቼክ አድርጋችሁ ታውቃላችሁ? ራሳችንን ገምግመን እናቃለን? ከዛ ደግሞ ተውት መስራቱን ምን ሰራውን ማለት ራስን ማየት ቼክ ማድረግ እሱን ትተነው የሚሰራውን ሰው ምን አይበት መንገድ እንዴት ነው? መቼም ሰው በተፈጥሮ ሂደቱ ላይ ማለት አንድ ሰው ስኬታማ ለመሆን መቼም በጣም ብዙ መንገድ ይሄዳል፣ ብዙ ነገር ያልፋል። እሱ እንኳን ባያልፍ እናት አባቱ ከኋላ ሰርተው ያመቻቹት የሆነ ነገር ይኖራልና ከዛ በዛው ቀጥሎ ይበልጥ ስኬቱን ትልቅ ሊያረጋው ይችላል። ግን ከኋላ ያለውን ፕሮሰሱን የማየት ልምድ የለንም። ብዙ ጊዜ እምናየው ምንድነው ውጤቱን ነው። መጨረሻ ላይ ሰውየው የሆነ ቦታ ደርሶ የሰው ሁሉ አይን ሲያየው ሲያርፍበት ስሙ ደጋግሞ ሲነሳ ነው ማን ነው የምንለው። ግን ያኔ ማን ነው ብለን ስናየው ምናይበት መንገድ እኔ ልክ መስሎ አልታየኝ። እኔ ያደኩት ሀረር፣ ከዛ በኋላ ደግሞ ሰላሌ ነው። በተለይ እንደዚህ ራሴን አውቄ ሰዎችን መታዘብ ራሴን ማየት የጀመርኩት የጉልምስና ጊዜን ያሳለፍኩት ሰላሌ ነው። ሰላሌ ላይ እንዲህ ያሉ የሚተጉ የሚሰሩ ሰዎች ብዙ ጊዜ የሚሰጣቸውን ስያሜ አይቻለሁ። እርግጥ ነው እነዚህ ሰዎች የኋላ ታሪካቸው በዛም ሰዓት የሚያደርጉት ነገር የተለያየ ነገር ሊሆን ይችላል። እኔ አላቅም። ብዙ ሰው ታሞ እንትና እኮ በልታት ነው እሷ እኮ እንትን ቡዳ ነች ሰው ትበላለች ምናምን ሲባል የእነሱ ቤተሰብ እኮ ምናምን ሲባል አይቻቃል። እነሱ እኮ ሰላቢዎች ናቸው ምናምን ሲባልም ሰምቻቃል። ግን እኔ አይ የነበረው የለት ተለት ልፋታቸውን ነበር። በጣም ይለፋሉ። ሌላው የቁጭ ብሎ እንደዚህ ከሚለው ሰው ባሻገር በላይ እነሱ ብረስ ሲቀጠቅጡ ገል ሲያመርቱ ወዲያው ዲ ሲወርዱ ሲወጡ ነው ምን የሚውሉት። እንዴ የሰሩ ሰዎች ደግሞ ለምን ገንዘብ ያገኙ? ግን ገንዘቡን አግኝተው ሀብታም ሆነው እንግዲህ የገጠር ከተማ ውስጥ ታውቃላችሁ እንደው የአጥሩ የግንብ ሆኖ ከተገኘ በጣም ትልቅ ነገር ነውና የግንብ አጥር ሁሉ ቆጥሬ ቡዳ ይሄ ቤት ያለው ቡዳ ነው እስክን ይሄ ቤት ያለው ሌላ ስያሜ እስክን ሰጠው ድረስ ለምንድን ነው ስኬታቸውን በዚህ ነገር የምንከለለው? ይፋታቸውን እያየን እኛም እኮ ሄደን ብረት የምናስቀጠቅጠው እነሱ ጋር ነው። እቃቸውን ሄደን ጀበና ሆነ ድስት ገዝተን የምንጠቀመው ከነሱ ነው። ብሩን ራሳችን ከፍለን እንደወሰድ ነው። በዛ ብር ደግሞ ህይወታቸውን እንዳስተካከሉ እያወቅን ግን በኋላ ብሩ ተጠራቅሞ የመጣው ስኬት ላይ ሌላ ጥላሸት ቀብቶ በስኬታቸው እንዳይኮሩ እነዚህ ሰዎች ራሳችን በሰጠናቸው ብር የገዙትን ነገር የገነቡትን ግንብ የገዙትን መኪና የኖሩትን መልካም ህይወት ሌላ ስም ሰጥተን አጥልሽተን ልክ ስኬቱ ላይ ሲደርስ ማለት ነው እናልፈዋለንና ያኔ ያው
መደዳ ውስጥ ነው ያለ ነው የተለየ ነገር ማለት አልችልም ማሰብም አልችልም አልፈው ነበር ግን አሁን ደግሞ ይደጋግማል በተለያየ መልኩ መልኩ ይቀየራል እንጂ መደጋገሙ አይቀርም ሌላ የሚገርመኝ ነገር ይሄ ከስኪ በኋላም ስም እናጠለሽው ነገር እንዳለ ሆኖ በነገራችን ላይ እነዚህ ሰዎች ኡነት ነው ሰው አላሳመሙም ሰው አልጎዱም ሰው እንዲያላረጉም እዛ ለዱም እዚህ አልመጡም ማለት አልችልም ምንም ማስረጃ የለኝም እንዲ ለሚሉ ሰዎች ግን ማስረጃ አቅርቡ ብንል ከኔ ተሻለ ሌላ ማስረጃ ማቅረብ መቻላቸውን አላቀ በትክክል ምናየው ነገር ግን ልፋታቸውን ድካማቸውን እኛ ስንተኛ እነሱ ቆመው ማደራቸውን እኛ በወሬ ግዚያችንን ስናጠፋ እነሱ ብረት ማቅለጫውስ መዋላቸውን ግን አይቻለሁ ከዛ ባሻገር ታውቲ እንደዚህ በማህበረሰብ ውስጥ የሚሰጥ ፍያሜ ምናምን እሱን ታውቲ በግለሰብስ ጓደኞቻችን ልክ አልፎላቸው ስናይ የሆነ ቦታ ላይ ስናያቸው ውይ እቺ ኮዮነስ ምጣም ነበርች ሆነ አመዳም ዛሬ ምን አለፈልኝ ብላሉ ማን ይባላል አዎ ሰው በልጅነቱ ሆነ ግዜ ንፍጣም አመዳም ሆኖ ሊሆን ይችላል ሲያልፍለት ግን ያንን ማስተዋወስና ይሄኛውን ለማጠልሸት መሞከር ምን ይባላል ብዙ ግዜ ሴት ልጆቻችን ይሄ በራስን በመሸጥ የሚተዳደሩ በ ሴተኛ ዳርነት የሚተዳደሩ ልጆቻችን ህይወታቸውን ቀይረው መኖር የሚያቀታቸው ለምንድን ነው? ስያሜው ስለማይለቃቸው እኮ ነው። ሁሌም የኋላ ነገር ይነሳል። ይሄ በነገራችን ላይ እኛ ጋር ብቻ አይደለም። አሁን ካርዲ ቢ ዓለም ላይ ያሉ ከተባሉ ራፐሮች መካከል በጣም ትልቅ በጣም ብዙ ሽልማት ያገኘች የተከበረች ሴት ናት። እስቲል ግን ስትሪፐር ነበረች ይባላል ተመልሶ። Who cares? ስትሪፐር ምንስ ብትሆን ዛሬ ያለችው የት ነው? እሱንስ ማንሳት ምንድነው የሚጠቅመው? በተመሳሳይኛም ጋር እንዴ ነው? ያለፈውን የድሮውን አስተውሰን ያሁኑን ስኬታቸውን በተቻለ መጠን ዝቅ ለማድረግ ምንጠርበት መንገድ ብዙ ደስ አይልም። አሁን ደግሞ ስያሜውም ተቀይሮ አይነቱም ተቀይሮ በደንብ ተደራጅተን ደግሞ ሰዎችን ሌላ ስያሜ እየሰጠን ስኬትን ምናኩስበት መንገድ ተጀምሯል እሱም ደስ አይልም እኛ እንስራ እንልፋ እንትጋ እነሱ በደስ ባላቸው ደስ ባላቸው መንገድ ያምጡት እኛስ ግን ምን ላይ ሆነን ነው እነሱን የምንተቸው ምንስ አገባን ስለሰው ያን ያህል ተጨንቀን ተጠበን ስያሜ ሰጠን አውርደን አኩስሰን ግዜ ሰጠን ምናወራው ስለሰው ለምን በነገራችን ላይ የሆነ ሰው መነጋገሪያ ከሆነ በቃ ተቆጣጥሮታል ማለት ነው የሆኑ ሰዎችን ጭንቅላት ይዟል ማለት ነው ለምን ነው በሰው ጉዳይ ጭንቅላታችንን እንሞላዋለን እኛ ጉዳይ የለንም ወይ እኛ ህይወት የለንም ወይ እኛ ነገ ምናልመው አላማ ሐሳብ ምን ተጋለት ራእይ የለንም ወይ ራሳችንን መጠየቅ ይገባናል በተቻለ መጠን ግን ያንደሪ ቤተሰቦች ቤተሰብ ይናችሁ እዚህ መደዳ ውስጥ እንድንገኝ አልፈልግም እኔ ስለሰው ስናወራ እንድንገኝ የሰውን ስኬት በሆኑ ነገሮች ስናጠለሽ እንዳንገኝ ራሳችን ላይ ብቻ ተኩረን ትንሽ እድሜ ነው የምንኖረው ቆንጆ አድርገን ኖረን እንድናልፍ እፈልጋለሁ እኔ ታውት እዚህ ሀገር ውስጥ ሰርቶ ምናምን ልጆቻቸው አረብ ሀገር ሄደው ስንት ቀንና ለሊት ቆሞ ሰርተው እግራቸው አብጦ ሰርተው ያመጡትን ብር እዚህ ቤተሰቦቻቸው ላይ ሌላ ስያሜ ተሰጥቶ የነዛ ልጆች ልፋት በዜሮ ሲባዛ ይቻላል ስለዚህ እንተው ሁሉ ነገር ይቀርና ወደ ራሳችን እናተኩር ነው ማለት እንፈልገው በጣም ስሜታዊ ሆንኩ መሰለኝ ይቅርታ በጣም በሚቀጥለው ስለ ሌላ ነገር እናወራለን ቻው ቻው Thank you.